ኢቤስ አዲስ ነገር የዜና መጽሄታችንን ነው እየተከታተላችሁ ያላችሁት ኢፌድሪ ጠቅላይ ሚኒስትር አብይ አህመድ ለካራ ማራ የድል በአል እንኳን አደረሳችሁ መልእክታቸውን አስተላልፈዋል ጠቅላይ ሚኒስትሩ በይፋዊ የማህበራዊ ትስስር ገጻቸው ከዚያ አድባሪ መራሹ የሶማሊያ ወራሪ ሀይል ጋር በነበረው ተጋድሎ ወሳኝ ድል የ የካራማራ ማራ የድል በአል ነው ን አደረሳችሁ ያስተላለፉ ያስተላለፉት እንደሚታወሰው የካራ ማራ ድል በ የ የሶማሊያ ወረራ አገራችን ከአብዮት ፍንዳታው ባልወጣችበት ና የእርስ በርስ ግጭት ላይ በነበረችበት ጊዜ የተከሰተ ነው በዚህ ወቅት ዚያድ ባሬ በመጀመሪያ አካባቢ የጎላ መከላከል ሳይገጥመው ሰፊ የሀገራችንን መሬት ማካለል ችሎ የነበረ ቢሆንም በአጭር ጊዜ ውስጥ ኢትዮጵያውያን ወራሪውን በስኬት መቀልበስ መቻላቸው ይታወሳል ጠቅላይ ሚኒስትሩ ይህንኑ የድል በዓል አስመልክተው ባስተላለፉት መልእክታቸው መንግስታትን በሀገር ውስጥ ክዋኔያቸው በአንድም በሌላም ልንመዝናቸው እንችላለን ነገር ግን የሀገርን ና ዳር ድንበር ለማስጠበቅ የሚከፈሉ መስዋዕትነቶች በየትኛውም ዘመን ቢፈጸሙ የሀገራችን ታሪካዊ ኩራት ናቸው ብለዋል በዚህም የደርግ መንግስት በአጭር ጊዜ ጥሪ አቅርቦ አሰልጥኖና አደራጅቶ የሀገርን ክብር ለማስመለስ ያደረገው ተጋድሎና ያስመዘገበው ድል የሁላችንም የኢትዮጵያውያን የአልበግ ገርባይነትና ለሀገር መስዋዕትነት የመክፈል ታሪካችን አካል ነው ያሉት ጠቅላይ ሚኒስትሩ በዚህ አጋጣሚ ከኢትዮጵያውያን ጎን ተሰልፈው የተዋጉትንና ውድ ህይወታቸውን የሰዉትን የኩባና የየመን ወታደሮችን ውለታ ታሪክ ሲዘክረው እንደሚኖር ተናግረዋል ከዚሁ ጋር በተያያዘ የካራማራ የድል በአል ጥቁር አንበሳ አካባቢ በሚገኘው የኢትዮ ኩባ ወዳጅነት አደባባይ ተከብሮ ሏል የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ወይም በአጽሮቱ ዩኤንኢሲኤን በአዲስ አበባ ሊያካሄድ የነበረውን ጉባኤ ለሌላ ቀጠሮ አስተላለፈ አህጉራዊ የኢኮኖሚ ኮሚሽኑ ስብሰባውን ያስተላለፈው ባለም አቀፍ ደረጃ በፍጥነት እየተስፋፋ ባለው የኮሮና ቫይረስ ስጋት መሆኑም ተመልክቷል በቫይረሱ ስጋት ምክንያት ባይተላለፍ ኖሮ ጉባኤው ከ ሶስት ቀናት በኋላ በአዲስ አበባ ሊደረግ እቅድ ተይዞለት እንደነበርም ሰምተናል ጉባኤው በአፍሪካ የፋይናንስ የፕላንና የኢኮኖሚ እድገት ሚኒስትሮች ደረጃ ይካሄዳል ተብሎ የነበረ ሲሆን ባለስልጣናቱ የ የምጣኔ ሀብት ሁኔታ ላይ ይመክሩበታል ተብሎ ሲጠበቅ ም ነው ለማወቅ በተለይ ዲጂታል ቴክኖሎጂ በአፍሪካ እድገት ላይ ያለውን በጎ ሚና ያነሳል ተብሎ የሚጠበቅ የነበረ ሲሆን አጉሪቱ ከመጪው አለም ጋር እንዴት እንደምትጓዝ ና ዝግጅቷንም እንዲሁ ሌላው አጀንዳው ነበር የተባለው ይሁንና አፍሪካ ኢኮኖሚክ ኮሚሽን ከዚህ ከ 5 አራተኛ ጉባኤው በተጨማሪ ማንኛውንም ስብሰባ በቅጥር ግቢ ውስጥ እንደማያካሄድ ረቡ ለት በወጣው መግለጫ አስታውቋል የአሁኑ የሚኒስትሮች ጉባኤም የኮሮና ቫይረስ ወረርሽኝ ላይ ተጨማሪ መግለጫ እስኪሰጥ ነው ላልተወሰነ ጊዜ ተራዘሙ በመጨረሻም ትውልድ ኢትዮጵያዊ አሜሪካዊ የኮንግረስ አባል ስቴቨን ሆርስፎርድ ኢትዮጵያን በፍትሐዊ መንገድ ወደ ግድብ ድርድሩ ዳገም እንድትገባ ምን አደረጋችሁ ሲሉ የአሜሪካውን የገንዘብ ሚኒስትር መሞገታቸው ተነገረ የኔቫዳ ግዛትን የወከሉት የአሜሪካ የኮንግረስ አባሉ ስቴቨን ሆርስፎርድ የፕሬዚደንት ትራምፕ አስተዳደር በኢትዮጵያ ላይ የሚወስደውን አቋም በአሜሪካ የገንዘብ ሚኒስትር ስቴቨን በ በምክር ቤት ፊት መሞገታቸው ታውቋል ማን ሆርስፎርድ የኢትዮጵያ አቋም እንዲከበርም ጥያቄ ማቅረባቸውን ተመልክቷል ኮንግረስማን ሆርስፎርድ ኢትዮጵያ የህዳሴው ግድብ ውሀ አለቃቀቅና አሞላለን አስመልክቶ በዋሽንግተን ሲካሄድ ከነበረው ድርድር መውጣቷን ገልጸው አሜሪካ የኢትዮጵያን ጥያቄ ፍትሀዊ በሆነ መንገድ ለመመለስ የውይይቱ ታዛቢ የነበሩትን የአሜሪካ የገንዘብ ሚኒስትር መንቺን ምን አደረጋችሁ ሲሉ ጠይቀዋል መንቺን በበኩላቸው ግድቡ በአካባቢው ላሉ አገራት የኤሌክትሪክ ሀይል የሚሰጥ ነው ብለው ሲመልሱላቸው ኮንግረስማን ሆርስፎርድ ጥያቄ አልተመለሰም በሚል መሞገታቸው ተሰምቷል በመቀጠልም አሜሪካ ፍላጎቷን በኢትዮጵያ ላይ እንዳት ጭን መስ ያ ቤቱ ምንሰራ ሲሉ ኮንግረስማን ሆርስፎርድ ጠይቀዋል መኖቺን በበኩላቸው እኛ ሶስቱም ሀገራት በውይይት እንዲሳተፉ ጥረናል ነገር ግን ኢትዮጵያ ከውይይቱ በመውጣቷ አዝነናል ሲሉ ተደምጠዋል የኢትዮጵያ መንግስት በህዳሴ ግድብ ዙሪያ በአሜሪካ የገንዘብ ሚኒስቴር የወጣውን መግለጫ እንደማይቀበል መግለጹም ይታወሳል